ዘመናዊ ሄሊኮፕተሮች በከፊል ከተማይቱ ሲበሩ ይታያሉ። يساعدنا كل الصبح هيبقى مستقبل عظيم ان شاء الله هيبقى جميل قوي هيبقى عظيم قوي لينا كلنا مع بعض. የግብጹ ፕሬዝዳንት አብደል ፋታህ አልሲሲ ሄሊዮፖሊስ በተባለው የካይሮ ወረዳ ላይ ድምጽ ሲሰጡ ከምርጫ ሰራተኞች ጋር ሲነጋገሩና እጅ ሲጨባበጡ ነው የሚሰማው። ዲኬሊያ በተባለው ክፍለ ሀገር የገጠር ነዋሪዎች በብዛት ወጥተዋል። ለመምረጥ የወጡትን ሰዎች ለማበረታታት ሲሉ ሴቶች አልፎ አልፎ እልልታ ያሰማሉ። አሽራፍ የተባለ መራጭ አንዳንድ የተለየ ግንዛቤ ቢኖርም ግብጽ ወደ ትክክለኛው አቅጣጫ እያመራች ነው የሚል እምነት እንዳለው ገልጿል። This is a transition period and it's not guaranteed to be the maximum. ይህ የመሸጋገሪያ ጊዜ በመሆኑ ከፍተኛ ተስፋ ለማሳደር ዋስትና የሚሰጥ አይደለም። በሁለተኛው የፕሬዝዳንቱ የሥራ ጊዜ ግን ወደ ሌላው ደረጃ ለመንቀሳቀስ ዝግጁ ይሆናሉ የሚል ተስፋ አለኝ። የሙስሊም ወንድማማችነት ደጋፊ የሆነው የአልጀዚራ ቴሌቪዥን ስርጭት በአሁኑ ወቅት በሕገ ወጥነት የተፈረጀው ቡድን ደጋፊዎቹ በምርጫው እንዳይሳተፉ መክሯል። በርካታ ሌሎች ፓርቲዎችም ደጋፊዎቻቸው ድምጽ እንዳይሰጡ ተማጽኗል ሲል ዘግቧል። ፕሬዝዳንት አልሲሲን ለመወዳደር የቀረቡት የአልጋድ ፓርቲ መሪ ብቻ ናቸው። ሙስታፋ ሙሳ ሁሉም ሰዎች ለመምረጥ እስከወጡ ድረስ ማንም ያሸንፍ ማንም ግድ የለኝም ብለዋል። የዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ከአንጎላ ማዕከላዊ ባንክ ወጪ ተደርጎ ወደ እንግሊዝ ከተዛወረው 500 ሚሊዮን ዶላር ጋር በተያያዘ የሀገሪቱ የቀድሞ ፕሬዝዳንት ልጅ በማጭበርበር ወንጀል ተከሰሱ። የቀድሞው ፕሬዝዳንት ጆዜ ኤድዋርዶ ዶሽ ሳንቶሽ ወንድ ልጅ ጆዜ ፊሊሚኖ ዶሽ ሳንቶሽ 5 ቢሊዮን ዶላር የሚያንቀሳቅሰው የአንጎላ ብሔራዊ ሀብት ድርጅት የቀድሞ ሥራ አስኪያጅ የነበሩ ሲሆን በማጭበርበር ወንጀል ክስ የተመሠረተባቸው ትናንት እሁድ መሆኑ ታውቋል። ዶሽ ሳንቶሽ ልጅየው ከሀገር እንዳይወጡም ታግደዋል። የአንጎላ ብሔራዊ ባንክ ገዥ የነበሩት ቫልተር ዳ ሲልቫም እንዲሁ በማጭበርበር ተከሰዋል። የእንግሊዝ ባለሥልጣናት 500 ሚሊዮን ዶላሩ የተዘዋወረበት አኳኋን አጠራጣሪ ሆኖ ስላገኙት እንዳይንቀሳቀስ አግደዋል። ገንዘቡ ወደ አንጎላ ሊመለስ ይችላል ማለታቸውን ሮይተርስ ዘግቧል። ዩናይትድ ስቴትስ ትናንት በሳውዲ አረቢያ ላይ ያነጣጠረውን የሚሳኤል ጥቃት አጥብቃ አውግዛለች። ዛሬ ከውጭ ጉዳይ መስሪያ ቤቷ የተሰጠው መግለጫም ዩናይትድ ስቴትስ የሳውዲ ሸሪኮቻችን ድንበሮቻቸውን ከመሰል ስጋቶች የመከላከል መብቶቻቸውን ትደግፋለች ይላል። በኢራን ከሚታገዙ የየመን ሽምቅ ተዋጊዎች መሆኑ ከሚታመን ወደ ሳዑዲ በብዛት የተተኮሱ የቦሊስቲክ ሚሳይሎች ስብርባሪ ሪያድ ውስጥ በትንሹ አንድ ሰው ሲገድል ሌሎች ሁለት አቁስሏል። ሁለቱ ሰለባዎች ከዋና ከተማዋ አቅራቢያ በሚገኙ ሰፈሮች የነበሩ ግብፃውያን መሆናቸውም ተዘግቧል። የሳዑዲ አየር ኃይል በሪያድና ሌሎች ሶስት ከተሞች ላይ ከተተኮሱ ሚሳይሎች ሰባቱን አየር ላይ ቀልቦ ማውደሙን አስታውቋል። በምድር ላይ ያሉ እማኞችም ሰማይ ላይ ከባድ ፍንዳታ መስማታቸውንና ብልጭታ ማየታቸውንም ተናግረዋል። ሁቲዎች ካለፈው ዓመት ጀምሮ በሪያድ ዓለም አቀፍ አውሮፕላን ማረፊያ ላይ ያነጣጠረውን ጨምሮ ብዛት ያላቸው ሚሳይሎችን ወደ ሳውዲ አረቢያ ተኩሰዋል። ሚሳይሎቹ በኢራን የተሰሩ መሆናቸውን የተባበሩት መንግስታት ባለሙያዎች ያረጋግጣሉ። ዩናይትድ ስቴትስ እና ቻይና በያዙት የቀረጥ ጭማሪ ፉክክር ሳቢያ በሁለቱ ወገኖች መካከል የለየለት የንግድ ጦርነት ሊነሳ ይችላል የሚለው ስጋት ጋብ በማለቱ ዛሬ የዩናይትድ ስቴትስ የአክሲዮን ዋጋ አንሰራርቷል። በቅርበት ክትትል እየተደረገበት ያለውና የ30 ዋና ዋና የዩናይትድ ስቴትስ ኩባንያዎች አክሲዮኖች ሽያጭን የሚመለከተው ዳው ጆንስ ኢንዱስትሪያል አቨሬጅ ዛሬ በኒውዮርክ የገበያ ውሎው ከ1.5 ከመቶ በላይ ጭማሪ አሳይቷል። ሌሎችም የአክሲዮን ገበያ ሰንጠረዦች እንዲሁ ትልቅ ጭማሪ አሳይተዋል። ባለፈው ሳምንት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ከቻይና ከሚገባው ሸቀጥ ውስጥ 60 ቢሊዮን ዶላር በሚገመተው ላይ የቀረጥ ጭማሪ እንደሚያደርጉ ካስታወቁ በኋላ ዓለም አቀፍ የአክሲዮን ገበያ ዋጋ ማሽቆልቆሉ ይታወሳል። ሚስተር ትራምፕ የቀረጥ ጭማሪው ምክንያት ባለፈው የአውሮፓውያን ዓመት ዩናይትድ ስቴትስ ከቻይና ጋር ባደረገችው የንግድ ልውውጥ ከቻይና የገባው ወደ ቻይና ከላከችው የ375 ቢሊዮን ዶላር ልዩነት ኖሮት ወይም በልጦ በመገኘቱ ያንን ለማስተካከል መሆኑን አስታውቀዋል። ይህን ተከትሎ ቻይና ከዩናይትድ ስቴትስ በሚገባ ዕቃ ላይ ቀረጥ ጨምራለሁ ስትል ፈጥና አስታውቃለች። ይሁንና
በሁለቱ ግዙፍ ኢኮኖሚዎች መካከል የተፈጠረው ውጥረት ዛሬ ሰኞ ረገብ የማለት ፍንጭ አሳይቷል። የዩናይትድ ስቴትስ የንግድ ሚኒስትር ስቲቭ ምኑቺን እና የዩናይትድ ስቴትስ የንግድ ተወካይ ሮበርት ላይትሂዝበር በሁለቱ ሀገሮች መካከል ስላሉት ንግድ ነክ ችግሮች ከቻይና ባለሥልጣናት ጋር እየተወያዩ መሆናቸውን የዋይት ሀውስ የንግድ አማካሪ ፒተር ናቫሮ ለሲኤንቢሲ የቴሌቪዥን ጣቢያ በሰጡት ቃል ገልጸዋል። በመጨረሻም ዩናይትድ ስቴትስ 60 የሩሲያ ዲፕሎማቶችን ለማባረር ወሰነች። ዲፕሎማቶቹ በአንድ ሳምንት ጊዜ ውስጥ እንዲወጡ የተወሰነው በስለላ አድራጎቶች ላይ ተሰማርተዋል በሚል መሆኑን ከዋይት ሀውስ ቤተ መንግስት የወጣ ዘገባ ይጠቁማል። አንድ ቀድሞ የሩሲያ ሰላይ የነበሩ ሰው ከሴት ልጃቸው ጋር ሳልስበሪ እንግሊዝ ውስጥ ነርቭ አዋኪ በሆነ ጋዝ የተመረዙት ከሞስኮ በወጣ ትዕዛዝ ነው የሚል እምነት ከእንግሊዝ መንግስት ጋር የተጋሩ ሌሎችም የአውሮፓ ሀገሮች ተመሳሳይ እርምጃ መውሰዳቸው ታውቋል። ፈረንሳይ፣ ጀርመንና ፖላንድ ከሀገሮች መካከል መሆናቸው ታውቋል። ለምሽቱ ያለን ዜና ይሄው ነው። ይህ ዋሽንግተን ዲሲ የሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። አስተናጋጆቻችሁ ሰሎሞን አባትና አዲሱ አበበ ነን። አሁን አድማጮች፣ የዕለቱ አብይ ርዕስ ይቀጥላል። ከእስር በቅርቡ የተፈቱትን እስክንድር ነጋን፣ አንዱዓለም አራጌንና ተመስገን ደሳለኝን ጨምሮ ብዙ ሰዎች አዲስ አበባ ውስጥ ጎተራ አካባቢ በሚገኝ ፖሊስ ጣቢያ በኮማንድ ፖስቱ ትዕዛዝ ታስረው ይገኛሉ። ፖሊስ ተጠርጣሪዎቹን በኮማንድ ፖስቱ ትዕዛዝ ከመያዙ የተለየ ሌላ መረጃ እንደሌለው ተናግሯል። መለስካቸው አማሃ ተጨማሪ አለው። ትናንት ከአቶ ተመስገን ደሳለኝ ቤተሰብ መኖሪያ ቤት በፖሊስ ቁጥጥር ስር የዋሉት 12 ሰዎች ናቸው። ከእነዚህ መካከል በቅርቡ ከእስር የተፈቱት አቶ እስክንድር ነጋ፣ አንዱዓለም አራጌ፣ ተመስገን ደሳለኝና የኢንተርኔት አምደኞቹ በፈቃዱ ኃይሉና ማህሌት ፋንታውንም ይገኙበታል። ሁሉም ታሳሪዎች ትናንት በፖሊስ ቁጥጥር ስር ከዋሉበት ጆሞ ከሚባለው የአዲስ አበባ ክፍል በተለምዶ ጎተራ እየተባለ ወደሚጠራው መንደር ወደሚገኝ ፖሊስ ጣቢያ ተዛውረዋል። በአካል ተገኝተው ከጎበኟቸው ወዳጆቻቸው መካከል አንዱ ጋዜጠኛ ውብሸት ታዬ አሁን ያሉበትን ሁኔታና ስፍራ ለቪኦኤ አስታውቋል። በተለይ የሚገኙ ሰዎቹ በአሁኑ ሰዓት ከፖሊስ ጣቢያ መጥተው ጎተራ አካባቢ ፔፕሲ ፋብሪካ ፊት ለፊት ባለ ፖሊስ ጣቢያ ውስጥ ነው የሚገኙ። ቀደም ሲል ከሌሎች ጋር ነበሩ። አሁን ለየት ባለ ቤት ውስጥ አስቀምጠዋቸዋል። ትንሽ ሰፋ ያለ ነው የሚባለው። ማህሌትና ወይንሸትም እንደዚሁ ከሌሎች ፍሬሞች ጋር ነው ያሉት። በዚህ ሁኔታ ላይ ነው ያሉት። እስካሁን እየጠበቅን ያለ ነው። ምንም የተለየ ነገር የለም። በቅርቡ ከእስር ከተፈቱት ምናልባትም ከሌሎቹ ዘግይቶ የተፈታው የቀድሞ ሰማያዊ ፓርቲ የህዝብ ግንኙነት ኃላፊ አቶ ዮናታን ተስፋይም በጠዋት ተገኝቶ ጎብኝቷቸው ነበረ። ጠዋት ላይ እንግዲህ እንዳየናቸው ብዙም እንቅልፍ አላገኙም። በተለይ በዚህ ወንዶቹ የነበሩበት ቦታ ታስረውበት የነበረ ቦታ በጣም ብዙ ሰው ነበር። ከዚህ ከሰበት አካባቢ ተይዞ የመጡ ወደ 80 የሚደርሱ ወጣቶች ነበሩ በኮማንድ ፖስቱ ስም ታፍሰው የመጡ እና መተኛም ቦታ አልነበረላቸውም። ቁጭ ብለው ነው ያደሩት። እንደውም እነ እስክንድር ከጉዞ ነበር የመጡት እና እረፍቱላ አላደረጉም። አሁንም ያየኋቸው ሰዓት አይናቸው ላይ ገና እንቅልፍ እንዳለ ነው። ምንም ድካም፣ በጣም ከፍተኛ ድካም ስሜት ነበረባቸው። ማረጋገጥ ባይቻልም እነዚህ ተጠርጣሪዎች ይፈታሉ የሚል ጭምጭምታ ስለነበረ የሰማው ወይንም የተጨበጠ ነገር ይኖረው እንደሆነ ውብሸት ታዬን ጠይቄዋለሁ። ምናልባት ትላንትና እኛ ስሳ ይፈታሉ የሚል ተስፋ ነበረ። አስፈላጊ ማጣራት ተደርጎ ጉዳዩ እግዚአብሔር እንኳን አስፈታቸው የሚል እንጂ ፖለቲካ አልነበረም። ሌላ አጀንዳ አልነበረውም። የአስቸኳይ ጊዜ አዋጁን የሚጥስ አልነበረም። ስለዚህ ማታም ይፈታሉ የሚል ተስፋ ነው የነበረ። ነገር ግን ያው እንደሚታወሰው እስካሁን ድረስ ቆይቷል እና ገብተን አናግረናቸዋል። ሁሉንም አናግረናቸዋል። ሴቶቻችን አናግረናል። እነ እስክንድርንም አናግረናል። እነ አንዱዓለምን አናግረናል። ለፍቃ ሁሉንም አናግረን ሊወጣ ነው እና ምንም የሚያውቁት ነገር የለም እስካሁን ድረስ። ሰው መቼም ተስፋ ያደርጋል። ተስፋ አድርገን ነው እየጠበቅን ያለ ነው። የሁላ ውሳኔ ተላልፎ እዚህ ላይ ከተደረሰ በኋላ እንኳን እግዚአብሔር አስፈታችሁ በሚል ሰበብ ለተደረገ የምታደጉበት መልሶ ያስሯቸዋል ብዬ እኔም አላት። እነ እስክንድር ነጋ ትናንት በፖሊስ ቁጥጥር ስር የዋሉበት መንስኤ ከቀድሞው የኢትዮጵያ ባንዲራ ጋር በተያያዘ እንደነበረ ተገልጿል። ይሁንና ተጠርጣሪዎቹ በአሁኑ ጊዜ የሚቀርቡላቸው የመርማሪ ፖሊስ ጥያቄዎች ይህን ብቻ የተመለከተ እንዳልሆነ አቶ ዮናታን ተስፋዬ ያስረዳል። እንግዲህ
ምርመራው ላይ አሁን የተለየ ነገር ደግሞ እየመጣ ያለው በተለይ እነ አንዷለም እስክንድር እና ተመስገን ከዚህ በፊት ወደ ተለያዩ የሀገሪቱ አካባቢዎች እየሄዱ እዛ ጥሪ ያደረጉላቸው ሰዎችም ጋር እየተገኙ ሲያበረቱ የተጎዱ አካባቢዎች ላይ እየሄዱ ነበር እና ያንን እንደ ምርመራ አድርገው ነው የሚጠቋቸው ያለ ደግሞ አሁን የሰማነው በጣም የሚያስገርም ነገር ነው። ሰው አገሩ ላይ ተንቀሳቅሶ የተጎዱ ያዘኑትን ማጽናናት መጠየቅ እንኳን እንደ ወንጀል ተቆጥሮ የሚመረመርበት አይነት ሁኔታ ነው ያለው። አሁን እነሱም የተጠየቁት ከዚህ ከባንዲራው ጋር በተያያዘ ካለው ውጪ ማለት ነው። ፖሊስ ለኖብሸት ታዬ እንደገለጸው እነ እስክንድር በተያዙበት ጉዳይ ዝርዝር ማስረጃ የለውም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። መለስካቸውን እናመሰግናለን። በሌላ በኩል ከእስር የተለቀቁ ሰዎች በአጭር ጊዜ ውስጥ ተመልሰው መታሰር በአጠቃላይ ኢትዮጵያ የሚያስፈልጋት የስርዓት ለውጥ መሆኑን የሚያሳይ ነው ሲል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አስታውቋል። ሰዎች መኖሪያ ቤት ድረስ በመሄድ ማኅበራዊ መቀራረቦችን በማፈን ማሰር አፋጣኝ ከሆነው የአስቸኳይ ጊዜ አዋጅን መንፈስ በላይ ነው ያለው ደግሞ መቀመጫውን ጄኔቫ ስዊዘርላንድ ያደረገው ሰብአዊ ስብስብ ለሰብአዊ መብቶች በኢትዮጵያ ተብሎ የሚጠራው የሰብአዊ መብት ድርጅት ነው። ጽዮን ግርማ ዝርዝሩ አላት። ማምሻውን ከእስረኛ ቤተሰቦች ያገኘነው መረጃ እንደሚጠቁመው እስረኞቹ የሻይ ቡና ፕሮግራም ባዘጋጁበት የመኖሪያ ቤት ግቢ ውስጥ ዛፍ ላይ የተሰቀለውን አረንጓዴ፣ ቢጫ፣ ቀይ ባንዲራ ማን እንደሰቀለው እንዲናገሩ ከተጠየቁት ጥያቄዎች አንዱ መሆኑን ነግረውናል። ማምሻውን ደግሞ የጣት አሻራ መስጠታቸውን ነው የገለጹት። የዓለም አቀፍ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል የአፍሪካ ቀንድ ተከራካሪ የሆኑት አቶ ፍስሐ ተክሌ ድርጅታቸው ከዚህ ቀደም እነ ዶክተር መረራ ጉዲና፣ እነ አቶ በቀለ ገርባ፣ ጋዜጠኛ እስክንድር ነጋና ሌሎች ታዋቂ ፖለቲከኞችና ጋዜጠኞች በተፈቱበት ጊዜ የሰጠውን መግለጫ በማስታወስ እስረኞቹ መፈታታቸው መልካም ነበር፣ ሆኖም ግን ዘላቂ ለውጥ በሀገሪቱ ለማምጣት በአጠቃላይ መስተካከል ያለበት ሕግና ስርዓት ጉዳይ እንደሆነ ማሳሰባቸውን አስታውሰው አስተያየታቸውን ይጀምራሉ። ምክንያቱም ለሰዎች እንዲታሰሩ ያደረገው ስርዓት እስካለ ድረስ ዘላቂ ነገር ለመሆኑ እርግጠኛ አይደለንም ብለን ነበር እና የትናንትና እስር ይህንን ነው የሚያረጋግጠው። መሰረታዊ የሆነ ለውጥ ከሌለ አንዳንድ ሰዎች መታሰር የጥቂት መቶ ሰዎች መታሰር ለውጥ እንደማያመጣ ነው የሚያሳየው እና ዛሬ እነ እስክንድር እነ በፍቃዱ ማለት ፋንታሁን በተለያየ ጊዜ ታስረው የነበሩ ሰዎች ናቸው። ከሁለት አመት በፊት ከአንድ አመት በፊት የተለቀቁ በፍቃዱ እንግዲህ ያው እስር አልፈውም እንደምታውቁት ባለፈው የስቴት ኦፍ ኢመርጀንሲ ጊዜም እንደዚህ ታስሮ ነበረ። እስክንድርም በቅርብ ጊዜ ያው ከድሮ ጀምሮ እንደዚህ ሲታሰር የኖረና አሁን ለሰባት አመት ለረጅም ጊዜ ታሰረ እንዲለ እነዚህ ሰዎች እንግዲህ እስካሁን ወንጀል ሰጥተውም አይደለም እንደዚህ የተለያየ ጊዜ የሚታሰሩት የነበሩት ግን አሁን ደግሞ ትናንትና እንግዲህ ፕራይቬት በሆነ ሁኔታ በቤታቸው ግቢ ውስጥ ጋዜጠኛ ተመስገን ደሳለኝ ግቢ ውስጥ ነበረ ተሰብስበ የነበረው እና እዛ ከዛ ነው እንግዲህ የታፈሱት። ይህን በማራዟቸው ብቻ መታሰር እንግዲህ በየትኛውም ሁኔታ አስቸኳይ ጊዜ አዋጅ ውስጥ ራሱ የሚገባ ነገር አይደለም። አጠቃላይ እንግዲህ ኢትዮጵያ የሚያስፈልጋት ህግና የመልካም አስተዳደር ለውጥ የሰብአዊ መብት አያያዝ ለውጥ ነው እንጂ ነው የሚለውን ነገር የሚያረጋግጥ ያንን የሚያሰምር ነገር ነው ብዬ ነው የምለው። የስርዓት ለውጥና ማሻሻል እስካልተደረገ ድረስ ሰዎችን እየፈቱ ማሰር መቀጠሉ እንደማያስገርም አቶ ፍስሐ ጨምረው ይናገራሉ። አሁንም እንግዲህ ኢትዮጵያ ውስጥ የሰዎች ሀሳባቸውን የመግለጽ የመሰብሰብ መብት እንደሌለው ሰው እና ይሄ በሌለበት ሁኔታ ደግሞ የፖለቲካ ምህዳሩ ሰፍቷል ብሎ እንደማይቻል ነው የሚያሳየው። ምናልባትም የተገባው ተስፋ እየከሰመ እንዳለም ነው የሚታየው። የፖለቲካ ምህዳሩን የፖለቲካ ማዕቀፉን እናሰፋለን የተባለው ነገር በዚህ በአስቸኳይ ጊዜ አዋጅና በሌሎች እርምጃዎች እየከሰመ ነው ሄደው ተስፋ ተይዞ ነበር፣ ግን በዛ አቅጣጫ እንዳልሄደ ነው የሚያሳየው። እስረኞቹ ትላንት ከሚገኙበት ጀሞ ፖሊስ ጣቢያ ለአሜሪካ ድምጽ እንደገለጹትና ዛሬ ከሚገኙበት ጎተራ ፔፕሲ እየተባለ ከሚጠራው ፖሊስ ጣቢያ ታስረው ከሚገኙበት ቦታ የጎበኟቸው ቤተሰቦች እንደገለጹት አንዱ የተጠየቁበት ጉዳይ እሁድ ዕለት በነበረው ፕሮግራም ጋዜጠኛ ተመስገን ደሳለኝ የጀሞ የሚገኘው የኮንዶሚኒየም መኖሪያ ቤት ግቢ ውስጥ ተሰቅሎ የነበረው የባ
ባንዲራ ጉዳይ እንደነበረ ነው። ይህንን በተመለከተ አቶ ፍስሐ ተክሌ የሚሉት አላቸው። ባንዲራ በተመለከተ ህግ አለ፣ ኢትዮጵያ ውስጥ የባንዲራ ህግ አለ። እዛ ላይ አንደኛው ያው ብዙ ለኛውን ያልሆነውን ባንዲራ መጠቀም ያስቀጣል ነው ባለው። ግን ያው ወንጀል ቢሆን እንኳን ተፈጽመዋል ቢባል ያፈጸሙበት ሁኔታ ከግምት ውስጥ መግባት አለበት። አንደኛ በግል ግቢያቸው ውስጥ ያደረጉት ፐብሊክ ጊዜ አይደለም የተጠቀሙበት። ያን ደግሞ መጠቀም ይዞ መገኘት ወንጀል አይደለም። በራሱ በኢትዮጵያ በግቢያቸው ውስጥ የራሳቸው ፍርቶች ተከለበት የማንንም ተገቢውን ባንዲራ እንትን አድርገዋል። ተገቢውን ባንዲራ አልተጠቀሙ ብሎ ማለት አይቻልም። ምክንያቱም የድሮውን ባንዲራ እኮ ሳጥን ውስጥ ሊኖርሽ ይችላል እና ለምን ሲኖረህ ማለት ነው። ስለዚህ በራሳቸው ግቢ ውስጥ የተጠቀሙት ነገር በዛ መለት ለማስ ያላስብ። ሁለተኛ ደግሞ እሱም ቢሆን ደግሞ እነዚህ ሰዎች የዋስ መብታቸው በሁሉ ሁኔታ ሊከለከለ የሚያስከለክል ወንጀልም አይደለም። ስለዚህ በዛ ነው የተከሰሱ ስኳር ይዛል የዋስ መብታቸውን ሊያስከለክል የሚችል ነገር አይደለም። እስካሁንም ተይዘው መቆየት አልነበረባቸው። መቀመጫውን ጄኔቫ ስዊዘርላንድ ያደረገው ስብስብ ለሰብአዊ መብቶች በኢትዮጵያ ተብሎ የሚጠራው የሰብአዊ መብት ድርጅት ዋና ዳይሬክተር አቶ ያሬድ ኃይለማርያም በበኩላቸው እንዲህ ያለ ድርጊትና ውሳኔ አስቸኳይ ጊዜ አዋጁ ከሚያፍነው በላይም ነው ይሉታል። አንደኛ አደባባይ ላይ የተደረገ ስብሰባ፣ አደባባይ ላይ የተደረገ ሰፊ ወይም ሰልፍ ወይም ምናምን አይደለም። በመኖሪያ ቤት ውስጥ እንኳን የሚደረጉ መቀራረቦችን፣ ማህበራዊ ግንኙነቶችን ማፈን ይሄ አፋኝ ከሆነው የአስቸኳይ ጊዜ አዋጅም መንፈስ በላይ የሄደ ነው እና መንግስት ምን ያህል ጭንቀት ውስጥ ፍርሃት ውስጥ እንዳለና በዛ ፍርሃት ተነስቶ ደግሞ የዜጎችን መብት ከፊ በሆነ ሁኔታ እየጣሰ መሆኑን ስለሚያሳይ ይሄ በፍጹም ከህገ መንግስቱም እንደገና ደግሞ አፋኝ ነው ብለን ካወገዝ ነውም አስቸኳይ ጊዜ አዋጁም በከፋ ሁኔታ በአፈጻጸም ደረጃ የጸጥታ ኃይሎች የዜጎችን መብት እየጣሱ ነው እና ይሄ በአስቸኳይ መቆም አለበት፣ የታሰሩትም ሰዎች በአፋጣኝ መለቀቅ አለባቸው የሚል ነው። በትላንትና ዕለት ተይዘው በእስር ላይ የሚገኙት 11 ሰዎች ጋዜጠኞች፣ የሰብአዊ መብት ተከራካሪና የኢንተርኔት አምደኞች ከዚህ ቀደም በተለያየ ጊዜ ታስረው የተፈቱ መሆናቸው ይታወቃል። የኢትዮጵያ መንግስት በዚህ ላይ የሚሰጠውን ምላሽ ለማግኘት የፌዴራል የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ የእጅ ስልክ ላይ በተደጋጋሚ ደውለን ነበር። ስልካቸው ስለማይሰራ የመንግስትን ምላሽ ማካተት አልቻልንም። በተጨማሪም ታስረው ይገኙበታል ወደ ተባለው ጎተራ ወደሚገኘውና ፔፕሲ እየተባለ ወደሚጠራው ፖሊስ ጣቢያ በተደጋጋሚ የስልክ ሙከራ አድርገናል። ምላሽ ማግኘት ሳንችል ቀርተናል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ። አመሰግናለሁ ጽዮን ለዘገባው። በሌላ በኩል ደግሞ ባህር ዳር ከተማ ውስጥ በአንድ ላይ የነበሩ የዩኒቨርሲቲ ምሁራን፣ የመንግስትና የግል ጋዜጠኞች እንዲሁም ሌሎችም ባለሙያዎች ያሉባቸው 19 ሰዎች ከትናንት በስቲያ ቅዳሜ መጋቢት 15 2010 ዓ.ም ምሽት ላይ መታሰራቸው ታውቋል። ግለሰቦቹ የአማራ ሕዝብ እየተፈጸመበት ነው ስላሉት የመብቶች መጣስ ለመሟገትና በኢኮኖሚ ተጠቃሚነት መረሳቱንም ለመታገል ተወካይ አካል ያስፈልገዋል በሚል ሕጋዊ የፖለቲካ ፓርቲ ለማቋቋም ብሔራዊ ምርጫ ቦርድ የጠየቃቸውን መስፈርቶች ለማሟላት በመንቀሳቀስ ላይ እንደነበሩም የአሜሪካ ድምፅ ያነጋገራቸው እማኞች ገልጸዋል። በዕለቱም ስለሚያስፈልጓቸው ጉዳዮች ተወያይተው ከጨረሱ በኋላ እራት ላይ ሳሉ መታሰራቸውን ነው የገለጹት። የዚህንም ዘገባ ዝርዝር ጽዮን ግርማ ይዛለች። ይህንን በተመለከተ ማምሻውን መረጃ እንዲሰጡን ወደ ተለያዩ ሰዎች የስልክ ሙከራ አድርጌ ነበር። አንድ ወጣት አገኘው። ወጣቱ እንደሚለው ስንንቀሳቀስ የነበረው በግልጽ እንደዚሁም ደግሞ በአደባባይ በህጋዊ መንገድ እንደሆነ ገልጾ፣ በተጨማሪም ደግሞ በጣና ላይ በጣም አስጊ በነበረው የእምቦጭ አረምም ላይ እንደዚሁ በግልጽ የተንቀሳቀስን ማህበራዊ ኃላፊነታችን ስንወጣ የነበርን በሀገር ውስጥ በሚገኘው ህጋዊና ሰላማዊ የትግል መንፈስ የተነሳንበትን ዓላማ ለማስፈጸም ስንንቀሳቀስ ነበር። ይህንን ደግሞ በድብቅ ሳይሆን በግልጽ ስናከናውነው የነበረው ነው ብሎኛል። ከኔ ጋር አብረው የሚንቀሳቀሱ የነበሩ ልጆች ናቸው። ማለት አብረን ቆይተናል። ይህን እንቅስቃሴ ስናደርግ አማራ የሚወክል ድርጅት የለም። አማራ እየተገፋ ለአማራ የሚቆረቆር ድርጅት የለም። ስለዚህ ስርዓቱ ደግሞ የዘረኝነት ጽንፉ በጣም ጫዋች ወጣና አማራን የሚያገል ስርዓት ስለሆነ ለዚህ ህዝብ እንታገል የሚል አይነት አቋም ይዘን ቆይተናል። መንቀሳቀስ ከጀመር ምርጫ ቦርድ ጠይቀን ደብዳቤ የሚሰጡን አይ ደብዳቤ ሳይሆን የፎርም ወረቀት ነው የሚሰጣችሁ፣ በቃ ይችን ፎርም ይዛችሁ መስራች አባላት ፊርማ
ማስፈረሚያ ተቀምጣችሁ የመስራች አባላት 750 ሰው ፊርማ ደምስ እና ፕሮግራም አዘጋጅታችሁ ጠቅላላ ጉባኤ አጋችሁን ታሳውቁን ብለውን በዛ መንገድ የተንቀሳቀስን ነበር። ደምስ አዘጋጅተናል፣ ፕሮግራም አዘጋጅተናል እና በዛ መንገድ ነበር የተንቀሳቀስን የነበረው። ጉባኤ ልናደርግ ጥቂት ቀናቶች ናቸው የቀሩ እና ከጉባኤው በፊት ግን ጠቅላላ ስለሆነ የለባቸው መንገዶች ምን ይመስላሉ የሚለውን ነገር ለማየት እና ጉባኤውን ላይ የሚያክር ሰው ይገኝ የት እናድርገው የሚለውን ነገር እንደዚህ የሚመሳሰሉ ነገሮችን ለመወሰን ነው። ባህር ዳር ላይ ከአራቱም አካባቢ ላይ ከወሎም፣ ከጎንደርም፣ ከጎጃም፣ ከሸዋ አካባቢ ሰዎች ከአዲስ አበባም ጀምሮ የሄዱ ሰዎች የሚያደርጉት አነስተኛ ከጉባኤ በፊት ያለ ሚቲንግ ነበረ እና ያንን ሚቲንግ ቀን ላይ አድርገው ማታ ጣና ዳር አካባቢ ላይ ራት የሚመገቡበት ሰዓት ነው እንደታሰበ የሰማሁት። በወቅቱ ስልክ ሲደውል አይሰራም ነበር። በነጋታውም ስልኩ ክፍት ነበር ግን አይነሳም። የሁለት ጓደኞችን ስልክ ሞክሬ ነበር ይሳይና ይጋሻው አይነሳም እና በኋላ ላይ እንደታሰሩ ነው የሰማ ነው። በአሁኑ ሰዓት በባህር ዳር ከተማ በእስር ላይ ይገኛሉ የተባሉት 19 ሰዎች ናቸው። ለመሆኑ ከነዚህ መካከል እነማን ይገኙበታል ስል ለዚህ ወጣት ጥያቄ አቅርቤለት ነበር። ከአራቱ ማቅጣጫ የሄዱ ሰዎች ናቸው ያሉት። ብዙዎቹ ዩኒቨርሲቲ አስተማሪዎች ናቸው። እነ ኢሳቸው፣ እነ ተመስገን ተሰማ፣ እነ በለጠ ሞላ፣ ሲሳይ ልታሰባለ ኢንጂነሪንግ ግራጁዌት ነው፣ ሲቪል ኢንጂነር ነው። በለጠ ካሳ የሚባል የድሮ የቀለም ቀን ጋዜጣ አዘጋጅ ነበረ። ጋሻው መርሻ ሶሻል ሚዲያም ላይ የሚታወቅ ሰው ነው። ዳንኤል አበባው እንደዚሁ የእምቦጭ አረም በማስተባበር ላይ ምናምን ሲሳይ ነበረ ሰው ነው። ካሱ ኃይሉ የሚባል ልጅ አለ። እንጅባራ ዩኒቨርሲቲ አስተማሪ ነው። ባህር ዳር ዩኒቨርሲቲ የሚያስተም ፕሮፌሰሮች አሉ እና ከሁሉም የጎንደርም አካባቢ ላይ ነበሩ ሰዎች አሉ እና ከሁሉም አካባቢ ተወጣጣ ስብስብ የነበረበት ነው። በጠቅላላው የእነዚህ ሰዎች የመሰባሰብ ዓላማ አንድ ነገር ነው። እሱም የአማራ ጉዳይ ወኪል ያስፈልገዋል የሚል ይላል ይህ ወጣት። ዓላማችን የአማራው ክልል የመብጠቱ ዛሬ አይደለም የተጀመረው። 20 ምናምን ዓመት አማራው ጠላት ተደርጎ ተስሎ እንደ ጭራቅ ጠላት ተደርጎ ተስሎ ከኢኮኖሚውም ከፖለቲካውም ከምኑም እንዲገለል ተደርጓል። እንግዲህ ሲሆን አንቺም እዚህ ስለነበርሽ ነገሮች ምናልባት የማየት እድሉ አጋጠመሽ እና ወደ አማራ ክልል ወደ ገጠር አካባቢዎች ላይ ምናምን ሄድሽ በሶሻል ሚዲያም ላይ የምታያቸው ነገሮች አሉ። ኢኮኖሚካሊ ምን ያህል የላሸቀ ማህበረሰብ እንደሆነ ያለው ብሆን ተብሎ ከኢኮኖሚክ ሲስተም እንዲወጣ የተደረገ ማህበረሰብ ነው ያለው። ትምህርት ቤቶች ተብሎ ዛፍ ጥላ ስር እየተማረ ያለ ማህበረሰብ ነው። ትምህርትን ቀድሞ የጀመረ ማህበረሰብ አሁንም ዛፍ ጥላ ስር እንዲማር እየተደረገ ነው። 2-3 ክላስ ጎን ለጎን ምንም አይነት መለያ በሌለበት ሁኔታ እንዲማር እየተደረገ ያለ ማህበረሰብ ነው። የጤና ስርጭቱ በጣም የሚዘገንን ነው። የጤና ተቋማቶች እንኳን የተሟላ ፋሲሊቲ እንኳን የላቸውም። የመብራት ጉዳይ የተለያየ ጉዳይ ኢቨን አሁን ግድያዎች ምኖቹ እየተፈጸሙ ነው። እዚህ ህዝብ ላይ በጣም ከፍተኛ የሆነ እንግልት እስርና ግድያ እየተፈጸመ ነው ያለው። ማረሚያ ቤቶችን ሄደሽ ብታይ የአማራ ወጣት ነው የሞላው፣ በተለይ ከጎንደር አካባቢ እና ከጎጃም አካባቢ ይመጣ ሰው። ስለዚህ ለዚህ ህዝብ እንደዚህ ሁሉ እየሆነ ግን የሚጮ ይህን ህዝብ የሚያ ሰላማዊ በሆነ መንገድ የዚህን ህዝብ መብት የሚጠይቅ የለም። የመንገድ ስርጭቶቹን እንኳን ብናይ መንገድ ስርጭት በጣም ነው የሚያስፈሩት። በአማራ ክልል ያሉ መንገዶች ወቁ ከሜን ሮዶች ውጪ ከተማን ከከተማ የሚያገናኝ ትልልቅ ከተሞች እንኳን ያሉበት ቦታ ላይ ምንም አይነት የመንገድ ስርጭት ነው እና ኢኮኖሚካሊ ሆን ተብሎ ተገሏል። በጤና ስርጭት በጣም የሞት የተዳከመ እንዲሆንና ብዙዎች በቀላል በሽታ እንዲሞቱ ብዙ እናቶች በቀላል በሽታ እንዲሞቱ ተደርገዋል እየተደረገም ነው እና ይሄ ነገር መስተካከል አለበት። ይህን ነገር ለማስተካከል ደግሞ ፖለቲካ ትግል ያስፈልጋል። አማራ መታገል አለብን የሚል አቋም ይዘን ነው ለመጠየቅ ተዘጋጅተን የነበረው። ከታሰሩት ሰዎች መካከል የባህር ዳር ዩኒቨርሲቲ መምህርና የጣና ደህንነትና የአካባቢ ጥበቃ ማህበር ፕሬዚዳንት የሆኑት ዶክተር ደሳለኝ ጫኔ እንደሚገኙበት ይህ ወጣት ገልጾልናል። እስረኞቹ በአሁኑ ወቅትም በባህር ዳር ከተማ 9ኛ እየተባለ በሚጠራ ፖሊስ ጣቢያ ውስጥ እንደሚገኙም ነግሮናል። ሌላው ወጣት ከታሰሩት ግለሰቦች ውስጥ አብዛኞቹን እንደሚያውቃቸው ገልጾ የአስቸኳይ ጊዜ አዋጁን በሚጥስ መልኩ የፈጸሙት ነገር የለም ይላል። ምናልባት የተነሱበት ዓላማ ትኩረት ውስጥ ከቷቸው ካልሆነ በስተቀር ብሎናል። ከአማራ ቀስ እንቅስቃሴ አንጻር ያላቸው ዓላማ በሌሎች ወገኖች ላይ ወደድ ይችላል። በተለይ አማራ ቀስ እንቅስቃሴ የሚያደርጉ አካላት ከመአሃድ ጀምሮ በፖለቲካ አካሄድ ከመአሃድ ጀምሮ ያው ያለውን ነገር እናውቃለን። በታሪክ እኛ ባንኖርም በወቅቱ የአማራ ቀስ እንቅስቃሴዎች በልዩ ትኩረት ውስጥ እንደሚሆኑ እናውቃለን እና ከዛ ጋር የተያያዘ እንደሚሆን ምናልባትም
የአስቸኳይ ጊዜ አዋጁን ከመጣ እስከምን ሳይሆን በእኔ ቢለረዳት ይህንን እንቅስቃሴያቸውን አስቀድሞ የመገደብ ነገርም እንደሆነ ነው እንግዲህ በእኔ መረዳት የምረዳው። ዓላማቸው ፍጹም ሰላማዊ ትግል እንደሆነ በጣም እርግጠኛ ነኝ። ደግሞ ፍጹም ሰላማዊ ናቸው። ዩኒቨርሲቲ ምሁራን ናቸው፣ ጠበቃዎች አሉ፣ የቤተሰብ ኃላፊዎች ናቸው። ግን የዘርፋቸው በመንግስት መስሪያ ቤቶች የሚሰሩም አሉ። ምንም ይህ ዩኒቨርሲቲዎች የመንግስት መስሪያ ቤት ናቸው እና ህጋዊ የሆኑ የልማት የበጎ አድራጎት ማህበራት የሚኖሩ አሉ። ለምሳሌ ዶክተር ደሳለኝ የጸረ እምቦጭ ማህበርን በህጋዊነት የሚመራ ኃላፊነት ያለው ሰው ነው። ሌሎችም እንደዚሁ እና ምንም የተለየ ሰላማዊ ያልሆነ እንቅስቃሴ ውስጥ የሚገቡ አሉ ብዬ አላምንም እስከማውቃቸው ድረስ። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል የአፍሪካ ቀንድ ተመራማሪው አቶ ፍስሐ ተክሌ በባህር ዳር ከተማ የታሰሩት 19 ሰዎች ጉዳይ የኢትዮጵያ መንግስት ለዴሞክራሲና ለሰብአዊ መብት ጥያቄዎች ትንሽ እንኳን ክፍት ሜዳ እንደሌለው ማሳያ ነው ብለውታል። ሰዎች እንግዲህ ፖለቲካ ፓርቲ ለማቋቋም ፈቃድ አግኝተው የህገ መንግስት የተፈቀደ መብት ሰርፈስ የሚያደርጉበት ጊዜ ላይ በጣም ቫዮለንት በሆነ ሁኔታ ነገር የተደረገባቸው እና እሱም ቢሆን ከፍተኛ ሰብአዊ መብት ጥሰት ነው። ሁለተኛ ደግሞ ዛሬ ባወጣነው እንደገለጽ ነው ደግሞ የአስቸኳይ ጊዜ አዋጁ ምናልባትም ከዩኒቨርሲቲ ምድባ በበለጠ ሁኔታ ፖለቲካ ማዕቀፉን በሚያጠብ መልኩ በጣም ትላንትን እንዳያስገባ በሚያደርግ መልኩ የሚዘጋ ህግ እንደሆነ ነው የሚያሳየው። ገና እንግዲህ ለማቋቋም ያሰቡ ሰዎች ናቸው እንደዚህ አይነት ነገር ገና ከቀንሱ ሳያጋጠማቸው። የእስረኞቹን ጉዳይ በተመለከተ የአማራ ክልልን ምላሽ ለማግኘት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን የእጅ ስልክ ላይ በተደጋጋሚ ሙከራ አድርገን ስልካቸው ስለማይነሳ ምላሻቸውን ማካተት አልቻልንም። ምላሻቸውን እንዳገኘን ይዘን ለመመለስ ጥረታችንን እንቀጥላለን። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ። አመሰግናለሁኝ ጽዮን ለዘገባው። ወደ ተከታዩ የመጽሔት ርዕስ እናልፋለን። አንድ አማራ ንቅናቄ በሚል ስያሜ የተካሄደ የኢትዮጵያውያን ስብስብ ዩናይትድ ስቴትስ ዋና ከተማ ዋሽንግተን ዲሲ አጠገብ በምትገኘው የሜሪላንዷ ሲልቨር ስፕሪንግ ከተማ ውስጥ ከትናንት በስቲያ ቅዳሜ ተካሂዷል። አዲሱ አበበ በስብሰባው ላይ ተገኝቶ ነበር፣ ተከታዩን አጠናቅሯል። እሺ፣ አመሰግናለሁ ሰሎሞን። ለመጀመሪያ ጊዜ የተካሄደ ስብሰባ ነበረ። ዓላማውም የንቅናቄውን መመስረት ይፋ ለማድረግ የተጠራ እንዳልኩት ዝግ ስብሰባ ነበር። የምስረታ ጉባኤ ብለውታል ሊቀመንበሩ አቶ ንጉሴ አዳሙ። በእለቱ የተካሄደው ሁለት ድርጅቶችና ታዋቂ የአማራ ግለሰቦች በጋራ በመሆን የፈጠሩት አንድ አማራ ንቅናቄ የሚል የምስረታ በዓል ነው። የአማራ ወጣቶች ንቅናቄና የአማራ ትንሣኤ የሚባሉ ድርጅቶች ሁለቱ አንድ ላይ አንድ አማራ የሚል መሰረቱ። ሁለቱ አንድ ላይ እና ሌሎችም በግለሰብ በአማራ ያሉ ምሁራኖች በመጣመር አንድ አማራ የሚል መሰረቱ። ዓላማው እንግዲህ አቶ ንጉሴ እንዳለው የምስረታ በዓል ነው። በነገራችን ላይ ወጣት ብቻ ሳይሆን በጣም ወጣት በመሆኑ ነው ንጉሴን አንተ ያልኩትና አድማጮቼ ደፋር እንደማይሉኝ ተስፋ አድርጋለሁ። ከእርሱ ጋር ደግሞ ተስማምተናል። ይሄ በአማራ ስም የሚደረግ ስብስብ እየበረከተ ብቻ ሳይሆን አማራ አንድ መሆኑን እስከሚያጠራጥር ድረስ በዝቷል። አሁን ለታንኳ እኛ ወደ 18 የሚሆኑ በአማራ ስም የተሰባሰቡ የፖለቲካ የማኅበራዊና የሲቪክ ድርጅቶችን አነጋግረናል። ሁሉም ታዲያ ምንድን ነው የሚያለያያቸው ሲባሉ በነቂስ ወይም እየተነቀሰ የጥቃት ሰለባ የሆነውን አማራ ለመታደግ ነው የሚሉት። እኔም ይህን ጥያቄ ለአቶ ንጉሥ ያንስቼበታለሁ። የተባለው ነገር ትክክል ነው። ነገር ግን አማራው ላይ በስፋት በተከፈተው የዘር ማጥፋት ዘመቻ ላይ አማራው በስርዓት ተደራጅቷል ብለን አናምን። ስለዚህ እስካሁን ድረስ ሲሰሩ ከነበሩት የፖለቲካ ትግሎች በተለየ መልኩ ጠላትን በመለየት ያተኮረ፣ ጠላትን በመቀነስ ላይ ያተኮረ አንድ ጠንካራ የአማራ ንቅናቄ ያስፈልጋል በሚል ነው እዚህ ውስጥ የገባ ነው። በእኛ እምነት እውነተኛ አማራ የሆኑ ሰዎች፣ እውነተኛ አማራ የሆኑ ድርጅቶች ለመግባባት የግድ መነጋገር አለባቸው ብለን አናምንም። በችግሮቻችን ላይ ዘላቂ የሆነ መፍትሄ ለመፍጠር መገናኘታችን አይቀርም የሚል ጠንካራ እምነት አለን። አቶ ንጉሴ በዚህ ላይ ገፋ ቢያደርግ ወደድኩ። ምንድን ነው ዛሬ እንኳን ተመሳሳይ ስም የያዙ ድርጅቶች ወይም ስብስቦች ይቅርና የተለያየ ስም ይዘውም ግን ለአንዲት ዲሞክራሲያዊት ኢትዮጵያ መመስረት እንታገላለን እስካሉ ድረስ የህዝቡ ጥያቄ አንድ ሁኑ፣ ተባበሩ ወይም ተሰባበሩ ነው። መጀመሪያ ከልዩነት ልጀምርና ወደ አንድነት ላምጣው። በእኛ እምነት መሰረታዊ የሆነ ልዩነት የለም።
ነገር ግን በሶስት ግለሰቦች አማካኝነት የተለያዩ የአማራ ድርጅቶችና የአማራ ሲቪክ ኦርጋናይዜሽንስ ፖለቲከኞች ውይይት በሚደረጉበት መድረክ ላይ እኛም ተጋብዘን ገብተን ነው እንግዲህ አንድ አማራን የፈጠርነው። አብዛኞቹ 18 ድርጅቶች ውስጥ የነበሩ ሰዎች መሪዎች የዚህ ውይይት አባሎች እንደነበሩ ሰምተናል። በራሳቸው ምክንያት ይህንን ውይይት ለቀው እንደወጡም ሪፖርቱን ለማየት ሞክረናል። 18ዎቹ ባወጡት የጋራ ስምምነት ላይ እንደ አንድ አማራ ፍጹም ደስተኞች መሆናችንን እና ወደፊትም በሚደረገው የራስን የማዳን ትግል ላይ አብረን የምንሰራ መሆናችንን ደስታችንንም አበክረን መናገራችንን ለማሳወቅ እፈልጋለሁ። ኢህአደግ ኢትዮጵያን በዘር በጎሳ ከፋፈላት፣ የኢትዮጵያን አንድነት አፈረሰ፣ ወዘተረፈ ተደጋግሞ የሚነሳ በኢህአደግ ላይ የሚሰነዘር ክስ ነው። በወቅቱ ኢህአደግን መልስ የሰጠበት ጉዳይ ነው። ወደዚያ ውስጥ አንገባም። ግን አንድ አማራን በዚህ ረገድ ለሚከሱ ወገኖች ወይም አንድ አማራ የዘር ፖለቲካ የሚያራምድ ነው ብትባሉ ማስተባበያቸው ምንድን ነው? አቶ ንጉሴ፣ እውነት ነው፣ ተገቢ ጥያቄ ነው። የዘር ፖለቲካ የሚሆነው አንድን ዘር የበላይነት እናስጠብቃለን፣ የሀገራችን የምታመርተው ሀብቷ ለአንድ ዘር የበላይ መሆን ይችላል፣ ከኛ በላይ ዘር ሊኖር አይችልም ብለን የምንነሳ ከሆነ እና ወርቅ ህዝቦች ነን ብለን የምናስብ ከሆነ በዛ መልኩ መተርጎም ይችላል። እኛ ግን በአማራነት ስንሰባሰብ መርሃችን ሁለት ነው። በግልጽ በአማራ ህዝብ ላይ ጦርነት ታውጆ በተገኘበት አጋጣሚ እየተቀጠቀጠ እየተዘለፈ አንገቱ ተሰብሮ እንዲያልቅ እየተደረገ ነው። ስለዚህ የመጀመሪያው ጥያቄያችን የመኖር ህልውናችንን ማረጋገጥ ነው። ከአሁን በፊት ከጠፋው የአማራ ህይወት በበለጠ የምንጠው ያሰጋናል። ሁለተኛው በአማራ እናቶችና አባቶች አያቶቻችን በገነቧት ኢትዮጵያ ሀገራችን ላይ አማራው በክብር መኖር መቻል አለበት። ከኢትዮጵያ ያነሰ ሀገር ለአማራ የለውም የሚል ጠንካራ እምነት አለን። ደረታቸውን ነፍተው በአማራ ህዝብ ሞት ላይ ህልውናችንን እንገነባለን እያሉ በጠባብተኝነትና በትምክተኝነት ጦር የሚሰብኩብን የህወሓት መራሹን ኃይል ለመከላከል ነው። ስለዚህ የተለያዩ ናቸው ብለን ነው የምናምነው። ወደፊት ከአንተና ከሌላው በዚህ ንቅናቄ ውስጥ ካሉ አባል ጋራ ሰፋ ያለ ውይይት እናደርጋለን። እግዚአብሔር ይስጥልኝ ለዛሬው። እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ ስለ እድሉ። ለዘገባው አሁን ከምሽቱ 3 ሰዓት ከ37 ደቂቃ እየሆነ ነው። የመጽሔቱን የመጨረሻ ዘገባ እናሰማችኋለን። ዚምባብዌ ውስጥ በዚህ ዓመት በሚካሄደው ምርጫ ከጥቂት ወራት በፊት ከሥልጣናቸው የተወገዱት ፕሬዚደንት የቀድሞው ማለት ነው ሮበርት ሙጋቤ 40 ዓመታት በሚሆን ጊዜ ውስጥ ለመጀመሪያ ጊዜ ለውድድር አይቀርቡም። እርሳቸውን የተኳቸው የአሁኑ ፕሬዚደንት ኤመርሰን ምናንጋጓ ግን በሚያካሄዱት የምረጡኝ ዘመቻ የሙጋቤ ጥላ ይከተላቸዋል የሚሉ ተንታኞች እየተሰሙ ነው። ሴባስቲያን ሞፉ ከሐራሬ ያጠናቀረው ዘገባ አለ። ቆንጅታ እየታቀርበ ባለፈው ህዳር ወር ከስልጣናቸው የተወገዱት ሙጋቤ በዚህ ሳምንት ለመጀመሪያ ጊዜ ባደረጉት ጋዜጣዊ ጉባኤ አብዛኛውን ጊዜ ያጠፉት እሳቸውን የተኳቸው ፕሬዚደንት ኤመርሰን ምናንጋጓን በመንቀፍ ነበር። ከዱኝ፣ መፈንቅለ መንግስት አካሄዱብኝ ሲሉ ወንጅለዋቸዋል። እኔ ምናንጋጓን አልጠላውም አሉ ሙጋቤ። እንዲያውም ወደ መንግስት ስራ ያመጣሁት እኔ ነኝ። አሁንም አብሬው ብሰራ እወዳለሁ፣ ግን ስራው በትክክል መሰራት አለበት ብለዋል። ምናንጋጓ ጥፋትና ህገወጥ ተግባር ፈጽሟል ሲሉም አማረዋል ሙጋቤ። ራሳችን በራሳችን ላይ ያመጣነውን ውርደት ማስተካከል አለብን ሲሉም አክለዋል። ዚምባብዌን ለ37 ዓመታት የመሯት የ94 ዓመት ዕድሜ ባላጸጋው ሙጋቤ ብቸኝነት እያጠቃኝ ነው ሲሉ ተሰምተዋል። በሐምሌ ወይም በነሐሴ ወር ይካሄዳል ተብሎ በሚጠበቀው የሀገራቸው ምርጫ ግን እንደማይወዳደሩ ግልጽ አድርገዋል። ሙጋቤ ያሰሙትን ውንጀላ ተከትሎ የፕሬዝደንት ምናንጋጓ ጽህፈት ቤት አስገድዶ ስልጣን እንዲለቁ ያደረጋቸው የለም ሲል አስተባብሏል። ሙጋቤ 94ኛ ዓመታቸውን ባከበሩበት ስነ ስርዓት ላይ ምናንጋጓን የሰሩኝ ስራ ብለው ሲያማርሩ ተሰምተዋል። አዲሱ ፕሬዝደንትም መገናኛ ብዙሃን ስለ ቀድሞ ፕሬዝደንት ግምታዊ ዜና እያሰራጩ ነው፣ እውነቱ ሳይውል ሳያድር ይታወቃል ማለታቸው ተጠቅሷል። ያን ተከትሎ ሙጋቤን እንደ አውሮፓውያን አቆጣጠር በ1960ዎቹ እሳቸው የመሰረቱት ዛኑ ፒኤፍ ፓርቲ አውግዟቸዋል።
የገዢው ፓርቲ ደጋፊ ወጣቶች ሙጋቤው ደሙ እያሉ ሲያወግዙ ተሰምተዋል። ከጥቂት ወራት በፊት በፖለቲካ ጠላቶቻቸው ላይ በፓርቲያቸው ደጋፊ ወጣቶች መሰል የውግዘት መፈክር የሚያሰሩት ሙጋቤ ነበሩ። በሃራሪ ፖሊቴክኒክ ኮሌጅ የጋዜጠኝነት ትምህርት ቤት ተንታኙ አሌክሳንደር ሩሴሮ ለፕሬዝዳንት ምናንጋጓ የሚያካፍሉት ምክር አላቸው። እኔ የማካፍላቸው ምክር አሉ፣ ተረጋግተው እንዲያሳልፉት ነው። በንካሰላንታ ፖለቲካ መጣመድ አያስፈልግም፣ ትርፉ የሳቸው ወጥመድ ውስጥ መግባት ነው ብለዋል። ምናንጋጓ የያዙት ስልት ሰርቷል ያሉት ተንታኙ ስልጣኑን የያዙት በፈለገው መንገድ ይሁን በአህጉራዊውና ባለም አቀፉ ማህበረሰብ ዘንድ ተቀባይነት አግኝተዋል ብለዋል። ከዋሽንግተን ዲሲ በ19ና በ25 ሜትር ባንድ አጭር ሞገድ የሚተላለፈውን የአማርኛ ስርጭት ነው የምታዳምጡት። የምናስተናግዳችሁ ሰሎሞን አባተና እኔ አዲሱ አበበ ነን። አሁን ሳምንታዊው በሰሎሞን ክፍሌ እየተዘጋጀ የሚቀርበው የስፖርት ዝግጅት ነው። ኢትዮጵያዊቷ ነጻነት ጉደታ አዲስ የዓለም የግማሽ ማራቶን ሬኮርድ አስመዘገበች። በኢጣሊያው ግማሽ ማራቶን ደግሞ ሱቱሜ አሰፋ ቀድማ ገብታለች። መሰረት ለገሰ በቻይናው ሙሉ ማራቶን አሸንፋለች። እንደምን አመሻችሁልኛል የተከበራችሁ አድማጮቼ። እነዚህንና በእግር ኳስ የኢትዮጵያን ፕሪሚየር ሊግ ዜናዎች ይዘናል። አብራችሁን ቆዩ። ባሳለፍነው ቅዳሜ በቫለንሲያው ሴቶች ብቻ በሮጡበት ግማሽ ማራቶን ኢትዮጵያዊቷ ነጻነት ጉደታ አዲሱን የዓለም ክብረ ወሰን ያስመዘገበችው ታሸንፋለች ተብሎ ቅድሚያ ግምት የተሰጣትን ኬንያዊት ጆይሲሊን ጄፕኮስጊን ቀድማ በመግባት ነው። በዚህም ነጻነት ጉደታ እንደ አውሮፓውያን ዘመን አቆጣጠር ከ2007 ዓ.ም ጀምሮ ተይዞ የቆየውን የሎርና ኪፕላጋት የዓለምና የሻምፒዮና ሬኮርድ በ14 ሴኮንዶች አሻሽላለች። ባለፈው ህዳር ኒውዴልሂ ህንድ ላይ ካስመዘገበችው የራሷ ፈጣን ጊዜ ላይም 1 ደቂቃ ከ15 ሴኮንድ አንስታለታለች። የቀድሞዋ ባለ ሬኮርድ ኬንያዊቷ ሎርና ኪፕላጋት አሁን የምትሮጠው ለሆላንድ መሆኑ ይታወቃል። ነጻነት 15ኛው ኪሎ ሜትር ላይ ከተፈተለከች በኋላ ልትይዛት የሞከረችው ኬንያዊቷ ካሙሉ ነበረች፣ ግን ልትቋቋማት ሳትችል ቀርታለች። ነጻነት በመጨረሻም 150 ሜትር ሲቀር ፍጥነቷን በመጨመር አሸንፋ አዲስ የዓለም ሬኮርድ ላስመዘገቡ የሚሰጠውን ተጨማሪ 50 ሺህ አሜሪካ ዶላር ተቀብላለች። ድንቅ ነው፣ እንኳን ደስ ያለሽ እንላለን ነጻነት ጉደታን። ወደ ጣሊያን ስንሻገር በትላንቱ 14ኛው የስትራሚላኖ ግማሽ ማራቶን የሴቶቹን ኢትዮጵያዊቷ ሱቱሜ አሰፋ ከበደ የወንዶቹን ኬንያዊ ፌሊክስ ኪቢቶክ ማሸነፋቸውን እናገኛለን። ሱቱሜ አሰፋ ከበደ በስትራሚላኖ ታሪክ ሁለተኛውን ፈጣን ጊዜ በማስመዝገብ ባሸነፈችበት በዚህ ውድድር የራሷንም ጊዜ በማሻሻል በአንድ ሰዓት 7 ደቂቃ ከ54 ሴኮንድ ያጠናቀቀችው ከ108 በታች ገብታ ነው። በወንዶቹ የቀደመው ኪቢቶክ በአንድ ሰዓት 11 ሴኮንድ አጠናቋል። ናይሮቢ ላይ ካስመዘገበው 10326 ብዙ ርቋል። ሹሜ ሞገስ ሰሎሞን ከኤርትራ ሁለተኛ 1 ሰዓት ከ40 ሴኮንድ አስመዝግቧል። በሴቶቹ ከሁለተኛ እስከ አምስተኛ በሙሉ ተከታትሎ የገቡት ደግሞ የኬንያ ሯጮች ናቸው። በሙሉ ማራቶን ትላንት ቻይና ውስጥ ቾንግ ኪንግ ላይ ያሸነፉትም የኬንያና የኢትዮጵያ አትሌቶች ናቸው። የሴቶቹን መሰረት ለገሰ፣ የወንዶቹን ኬነዲ ቼብሮር አሸንፈዋል። የ30 ዓመቷ መሠረት ለገሰ ሲጀመር ጀምሮ ከቀዳሚዎቹ አትሌቶች አልተለየችም። ትላንት በቻይና በድል ስታጠናቅቅም ለመጀመሪያ ጊዜ ሳይሆን ሦስተኛዋ ነው። በ2:21:22 ፈጽማለች። ሁለተኛዋም ከኢትዮጵያ ናት፣ አልማዝ ነገደ ትባላለች። እርሷም በቻይና ረጅም ልምድ አላት። የ31 ዓመት አትሌት ናት። የአትሌቲክስን ሩጫ ስፖርት ዜና በዚሁ ላብቃ። ኳሱ ስፖርት ዜና ወደ አዲስ አበባው ተባባሪ አዘጋጅ ገዛኸኝ ጽዮን መስቀል አሸጋግራችሁ መስመር ላይ ይገኛል።
መቀጠል ትችላለህ ገዛኸኝ። አመሰግናለሁ ሰለሞን። የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር የመጀመሪያ ጨዋታዎች በአዲስ አበባና በክልል ከተሞች ቅዳሜና እሁድ ተካሂደዋል። በአንድ ሳምንት ዘግይቶ በተጀመረው የሁለተኛው ዙር በስምንት ግጥሚያ 16 ጎል ተመዝግበዋል። እዚህ የአዲስ አበባው ስቴዲየም ከትናንት በስቲያ ቅዳሜ ሁለት ግጥሚያዎችን አስተናግዷል። በስታዲየም ረብሻ በጸጥታ ምክንያት ሁለተኛ ዙር ጨዋታቸውን በአዲስ አበባ ስታዲየም ያደረጉት ፋሲል ከተማና ወልዋሎ ዓዲግራት ዩኒቨርሲቲ በፋሲል ከተማ 1-0 አሸናፊነት ተጠናቋል። ተሸናፊው ወልዋሎ ዓዲግራት የተቆጠረበት አንድ ጎል በተቃራኒ ተጫዋች ሳይሆን በራሱ በወልዋሎ ግብ ጠባቂ መሆኑ ያልተለመደና አነጋጋሪ ሆኗል። ጨዋታው ተጀምሮ 3 ደቂቃ ባልሞላ ጊዜ ውስጥ የወልዋሎ ዓዲግራት ግብ ጠባቂ ዘውዱ መስፍን የተሞከረበትን ኳስ ይዞ በግራ በኩል ለሚገኝ ጓደኛው አቀብላለሁ ብሎ ተሽከርክሮ የወረወራት ኳስ መገኛዋ በራሱ መረብ ላይ መሆኑ እሱንና ጓደኞቹን ሲያስደነግጥ ፋሲሎችን አስደስቷል። ተመልካቹም በክስተቱ ተገርሟል። በዚህችኛዋ በረኛው በስተት ባስቆጠራት ግብ ፋሲል ከተማ አጼዎቹ በጠባብ ውጤት አሸንፎ ወጥተዋል። የጨዋታው እንቅስቃሴ ግን ውጤቱን አይገልጽም። በሁለተኛው ጊዜ በተለይም ሊጠናቀቅ 20 ደቂቃ ሲቀር ወልዋሎ ዓዲግራት ዩኒቨርሲቲ አጥቅተው ያደረጉትን ተደጋጋሚ የግብ ሙከራ በበረኛና ተከላካዮች ከሽፎባቸዋል። በሕይወቴ እንዲህ የመሰለ ስህተት አጋጥሞኝ አያውቅም ሲል በረኛው በጸጸት ሲናገር፣ አሰልጣኙ ጸጋዬ ኪዳነ ማርያም ደግሞ ከኛ በተገኘ ስጦታ መሸነፋችን እድለ ቢስ ሆነናል ብለዋል። የገባብን ጎል ያው ዘሮ በተጋጣሚያችን ጥንካሬ የተገኘ ሳይሆን ራሳችን የግል ስህተት ነው የተፈጠረው እና ዘሮ ያው የገባብን ጎል ወደ ጨዋታ እንቅስቃሴ ሳንገባ ወደ ትክክለኛ ሪትም በማንገባበት ሰዓት ስለነበረ ትንሽ በተጫዋቻችን ላይ ትንሽ የመደናገጥ ስሜት ፈጥሮ ነበር። ከዛ በኋላ ግን ወደ ጨዋታው እንቅስቃሴ ለመምጣት ሞክረናል። እንደዛም ሆኖ እንግዲህ በቀሪ ጨዋታዎቹ ላይ ደቂቃዎች ላይ ብዙ አጥተን ለመጫወት ሞክረናል። ያው እንግዲህ ውጤቱን ያው በጸጋ ተቀብለናል። ቀጣዩ ጨዋታ መከላከያ ኢትዮጵያ ኤሌክትሪክን በጨዋታ ብልጫ 3-1 ረቷል። በክልል ከተሞች በሶዶ ስቴዲየም በቅርቡ የግብፁን አልሃሊን በማሸነፍ ታምር የሰራውና በጥሩ መነቃቃት ላይ ያለው ወላይታ ዲቻ ፕሪምየር ሊጉን የሚመራው ደደቢትን 1-0 አሸንፏል። የአሸናፊነቷን ግብ ያስቆጠረውም አምረላህ ደልታታ ነው። መቀሌ ላይ መቀሌ ከተማ 40 ምንጭ ከተማን 4-0 ሲሸኝ፣ ከአራቱ 3ቱን ያስቆጠረው ጋይስ ቢስማርክ ነው። አዳማ ከተማ በሜዳው ወልዲያ ከተማን 3-1፣ ኢትዮጵያ ቡና ከሜዳው ውጪ ሲዳማ ቡናን 1-0 ሲረቱ፣ ድሬዳዋ ከተማና ቅዱስ ጊዮርጊስ 2-0 በአቻ ውጤት የተለያዩ ቡድኖች ናቸው። ሐዋሳ ላይ ሐዋሳ ከተማ ጅማ አባጅፋርን 1-0 አሸንፏል። ሙሉ ዓለም ረጋሳ ለሐዋሳ ከተማ ብቸኛዋን የማሸነፊያ ግብ አስገኝቷል። ከእነዚህ ውጤቶች በኋላ ደደቢት ቢሸነፍም በ29 ነጥብ መሪነቱን አልለቀቀም። መቀሌ ከተማ በ28 ነጥብ ሁለተኛ፣ አዳማ ከተማና ጅማ አባጅፋር በ26ና በ25 ነጥብ ሶስተኛና አራተኛ ናቸው። የደደቢቱ ጌታነህ ከበደ፣ ኦኬኪ አፉላቢ ከጅማ አባጅፋር፣ ዳዋ ሁጤሳ ከአዳማ ከተማ ሶስቱም በኩል 9 ጎል ኮከብ ግብ አግቢነቱን እየተፎካከሩበት ነው። ድሬዳዋ ከተማ፣ ኢትዮጵያ ኤሌክትሪክና 40 ምንጭ ከተማ በአደጋው የወራጅ ቀጠና ውስጥ ይገኛሉ። ይኸው ነው በእኔ በኩል ያለው ሰለሞን፣ ወደ አንተ ተመልሻለሁ። አመሰግናለሁ ገዛኸኝ። ጽዮን መስቀል ነበር ከአዲስ አበባ። በዚሁን ሰናበት፣ ሳምንት በተመሳሳይ ዝግጅት እንገናኛለን። እስከዚያው ሰላም፣ ደህና ቆዩ። እኛም ከዚህ ከስቱዲዮ ሰሎሞን ክፍሌንና ገዛኸኝ ጽዮን መስቀልን እናመሰግናለን። ወደ ተከታዩ ዘገባ እንለፍ። አፍሪካ ነክ ርዕሶች። ባለፈው ረቡዕ ኪጋሊ ሩዋንዳ የተሰበሰቡት የአፍሪካ መሪዎች የዓለም የንግድ ድርጅት ከተመሠረተ ወዲህ ትልቁ የነጻ ገበያ አካል የመመስረት ስምምነት መፈረማቸው ታውቋል። 44 የአፍሪካ ሀገሮች የፈረሙበት ስምምነት የአፍሪካ ህብረት አባል ሀገሮችን የሚያስተባብር ቀረጥ የማይከፈልበት የንግድ አካል ይሆናል። ስምምነቱ 1.2 ቢሊዮን ህዝብን የሚያቅፍና 2.5 ትሪሊዮን ዶላር ገቢ የሚያስገኝ ነጻ ገበያ እንደሚሆን የአፍሪካ ህብረት ገልጧል። የአፍሪካ ህብረት ከአህጉሪቱ ውጭ የሚልኳቸውን ሸቀጦች አይነቶችን እንዲያሰፉ ሊረዳቸው እንደሚችልም የአፍሪካ ህብረት ተስፋ አለው።
ስለ ተፈረመው ስምምነት እንዲያብራሩልን በሲቲ ዩኒቨርሲቲ ኦፍ ኒውዮርክ የአፍሪካ ጥናቶች ክፍል ፕሮፌሰር ዶክተር ጋላውዲዮስ አራያን ጋብዘናል። ያነጋገረቻቸው አዳነች ፍሳዬ ነች። ዶክተር ጋላውዲዮስ በመጀመሪያ ደረጃ ለጊዜውና ለትብብሮ እናመሰግናለን። የአፍሪካ መሪዎች ለብዙ አመታት ሲሰሩበት ከቆዩ በኋላ የአፍሪካ ነጻ ገበያ ለመመስረት ባለፈው ረቡዕ ኪጋሊ ሩዋንዳ በተደረገው ጉባኤ ስምምነት ፈርመዋልና በአጠቃላይ ስለ ሂደቱ እንዴት እዚህ ደረጃ ላይ እንደደረሱ ቢያብራሩልን። እንደጠቀስሽው ባለፈው 21 ማርች በአፍሪካ አንድነት አዘጋጅነት የአፍሪካ ሀገሮች ኪጋሊ ሩዋንዳ በመሰብሰብ ረቂቁን ፈርመውታል። ቢያንስ 40 ሀገሮች ስምምነቱን ሲደግፉ፣ አንዳንድ ሀገሮች እንደ ናይጄሪያ፣ ኡጋንዳ፣ ቡሩንዲ የመሳሰሉት ግን ወይ በጉባኤ አልተገኙም፣ ከተገኙም እንደማይስማሙ ነበር የተናገሩት። እንግዲህ የዚሁ የአፍሪካ አቀፍ ነጻ ገበያ እቅድ ቀደም ብሎ የተጸነሰሰ ነው፣ አዲስ ነገር አይደለም። እንዲያውም የዛሬ 27 ዓመት ማለትም በ1991 እንደ አውሮፓውያን አቆጣጠር የአፍሪካ ሀገሮች የምጣኔ ሀብት ማህበረሰብ በሚል ስያሜ ውል ተፈራርመው ነበር። አቡጃ ነበር ስብሰባው የተካሄደው ናይጄሪያ። አሁን የዛ ውል ስምምነት ነው ያንሰራራ ማለት እንችላለን። እንዲያውም የአፍሪካ የንግድ ሚኒስትሮች በዲሰምበር 2017 ስምምነት ላይ ደርሰው ነበር ይህን በሚመለከት። ስለሆነም ባለፈው ጃንዋሪ የዛሬው አመት መጀመሪያ ማለት ነው የአፍሪካ አንድነት አዲሱ አፍሪካ አቀፍ ነጻ ገበያ ስምምነት ማርች መጨረሻ እውን ይሆናል ብለው ተተንብየው ነበር። ነጻ ገበያ፣ ነጻ ንግድ ሲባል ምን ምን ያካትታል? ምን ማለት ነው? ጥሩ ጥያቄ ነው። ነጻ ገበያ በአህጉር ደረጃ ለመጀመሪያ ጊዜ ነው እንግዲህ እንጂ ከዛ በፊት በአካባቢ ልዩ ልዩ ድርጅቶች አሉ እንደምናውቀው። የመጀመሪያ ዓላማው አንድ የተዋሃደና የተቀዳጀ ገበያ ለመፍጠር ነው በአህጉር ደረጃ አፍሪካ ጠቅላላ። እና የደቡብ አይኖርም፣ የጉምሩኮችም ህግጋት አንድ አይነት ህግ ይወጣል። የአፍሪካ ሀገሮች እቃና ግልጋሎት የመሳሰሉ ነገሮች ይቀያየራሉ ማለት ነው። የአፍሪካ የዓለም ገበያ በህብረት ለማጠናከርና ገበያውም አፍሪካ የተመጣጠነ ፉክክር ለማድረግ ብቃት እንዲኖራት ያደርጋታል። ይሄ አዲሱ በአህጉር ደረጃ የሚደራጀው ገበያ ማለት ነው። ግን ስምምነቱ በግብር ለመተርጎም አንዳንድ እንቅፋቶች፣ መሰናክሎች አሉ። ለምሳሌ ቀደም ብዬ እንደጠቀስኩት የጉምሩክ አሰራሮች አሉ፣ የዶብ ሰነዶች አሉ፣ የተደነገጉ ደንቦች በየአገሩ በየአካባቢው የጉምሩክ አሰራር ብልሽነት አለ፣ ግልጽ አሰራር ያለመኖር አለ። ይህ ሁሉ አልፎ መሄድ አለበት የአህጉር እና ከላይ የተጠቀሱትን ነገሮችን ስኬታማ ለማድረግ አፍሪካ አንድነት አባል ሀገራት በይበልጥ ማሰማራትና ማሳመን ግድ ይላል። በነገራችን ላይ ነጻ ገበያው ስራው ለመጀመር ቢያንስ 22 አገሮች ረቂቁን ማጽደቅ አለባቸው። ግን በርከት ያሉ አገሮች ነው 45-54 ካጸደቁት ደግሞ በይበልጥ ይሰራል ማለት ነው። ዋናው ጥቅሙ የዚህ አህጉር አቀፍ ገበያ አንደኛ አፍሪካን ያስተባብራል፣ ለጥቆ የአፍሪካ አገሮች በኢንዱስትሪ እንዲመጥቁ ያደርጋቸዋል እና ዋጋቸውን ከፍ ያሉ ውድ እቃዎች ማምረትም ይችላሉ። ይሄ ቫሉ አድድ የምንለው በእንግሊዝኛ። በዓለም አቀፍ ደረጃም በተናጠል ሳይሆን በጋርዮሽ ፉክክር ለማድረግ በዓለም አቀፍ ደረጃም ይረዳቸዋል ይሄ አዲሱ የገበያ ስምምነት ማለት ነው። በአህጉር ደረጃ የአፍሪካ ገበያ ነጻ ገበያ ሲቋቋም የግዴታ የዓለም አቀፍ የንግድ ድርጅት WTO የምንለው በእንግሊዝኛ ማሳወቅ ይኖርባቸዋል። እንዲህ ያለ ነገር አውጥተናል፣ እንዲህ ያለ ህግ ነው ያለን፣ እንዲህ ያለ ስምምነት ነው ያለን፣ ከዓለም አቀፍ የንግድ ድርጅትም በዚህ ረገድ ነው መስራት የምንፈልገው፣ በዝርዝር ተቀምጦ መቅረብ አለበት። አንዳንድ የአፍሪካ ሀገሮች አባላት ናቸው፣ አንዳንድ ገና በWTO ወይም የዓለም አቀፍ የንግድ ድርጅት አባላት አይደሉም። እዛ ላይ እንግዲህ እንዴት እንደሚሰራ ለማወቅም አስቸጋሪ ነው በአሁኑ ጊዜ። ግን የግዴታ ያለውን የአዲሱ የአህጉር አቀፍ የነጻ ገበያ ስምምነት ረቂቁ ሳይሆን ከጸደቀ በኋላ ማሳወቅ አለባቸው ለዓለም አቀፍ ድርጅቱ። የሚሰራው እንደዛ ነው። እንግዲህ አንዳንድ የሚነሱ ነጥቦች አሉ። ለምሳሌ ከቀረጥ ነጻ በሆነ መንገድ ስለሚናገዱ በመሀሉ የሚጠቀሙ ህገወጥ በሆነ መንገድ ለምሳሌ የቻይና እቃዎች በርካሽ በብዛት ይሸጣሉ አፍሪካ ውስጥ እና እነዚያ የቻይና እቃዎች ከአንድ የአፍሪካ ሀገር ወደ ሌላ እየተዘዋወሩ ካለ ቀረጥ ሊሸጡ የሚችሉበት ሁኔታ ሊፈጠር ይችላል የሚል ስጋትም አለ። ትክክል ነው።
እሱ እንዲያውም የቀረጡ ችግር ብቻ ሳይሆን ወይም ሌሎች አገሮች እንደ ቻይና የመሳሰሉ ይጠቁምበታል ብቻ ሳይሆን፣ በነገራችን ላይ ቻይና ከዚህ ቀደምም በክሊንተን ጊዜ የተቋቋመ አጎዋ የሚባል ይሄ የአፍሪካ ሀገሮች ዲዩቲ ፍሪ ለማስገባት የተፈቀደላቸውን ትን ተጠቅምበታለች ቻይና። በትራንስፖርቴሽን እኛ እንከፍላለን ብለው ገብተው ተጠቀሙበት። ከዛ አልፎ ደግሞ በአህጉሩም ውስጥ ኮንትሮባንድም የሚፈጠርበት ሁኔታ ሊፈጠር ይችላል። በተለይ ነጻ ቀረጥ ከሆነ የጦፈ ኮንትሮባንድ ሊካሄድ ይችላል። የአፍሪካ መንግስታት እንግዲህ መበርታት አለባቸው በዚህ ረገድ። የግዴታ የአፍሪካ አንድነት ከወዲሁ ቢያስብበት መልካም ነው የሚል አመለካከት ነው ያለኝ እኔ። እንግዲህ እስካሁን ባለው ጊዜ 44 ሀገሮች ናቸው ስምምነቱን የፈረሙት። ሌሎቹ ሀገሮች ለምንድን ነው ያልፈረሙት? ምን ምክንያትን ያቀረቡት? እንግዲህ ኡጋንዳ፣ ብሩንዲ እና ናይጄሪያ ለምሳሌ አንፈርምም ብለዋል። የናይጄሪያ መሪ በግልጽ ነው ያስቀመጠው፣ እኔ መጀመሪያ ከሀገር ውስጥ ምክር ፈልጋለሁ ተመካክረን ነው የምናደርገው የሚል ነው። ዋናው ፍርሃቱ ግን ይሄ ነጻ ቀረጥ፣ ነጻ ድንበር፣ ድንበሩን ጥሰው በነጻ የሚንቀሳቀሱ እንትኖች ካሉ የራሳችን ኢንዱስትሪዎች ለመቆጣጠርና ከሌሎች ጋር የሚመጣባቸውን ፉክክር ለመጠበቅ አንችልም የሚል ፍርሃት አለ። ይሄ ፕሮቴክሽን የሚባለው በእንግሊዝኛ ማለት ነው። እሱ ይቀራል። አንዳንድ ኢንዱስትሪም ሊንኮታኮት ይችላሉ የሚል ስጋትም ያላቸው ሀገሮች አሉ። እንግዲህ ዶክተር ገላዲዮስ አሁን ወደ ማጠቃለል ነን እና እስካሁን ያልጠቀስ ነው ለመናገር የሚፈልጉት ነገር ካለ? ሁለት ነገር ነው እንግዲህ መደረግ ያለባቸው። የተፈራረሙት የአፍሪካ ሀገሮች በግልጽ ያላስቀመጡት አንዳንድ ነገር አለ። ለምሳሌ በአህጉር ደረጃ ነጻ ገበያ ለማቋቋም ቀላል አይሆንም፣ ብዙ ነገር ይጠይቃል። ለምሳሌ የቅድም ያልኩት የድንበሩ፣ የቀረጡ፣ የግምሩኩ እሱን ሁሉን አልፎ መሄድ አለባቸው። በዛ ላይ በጣም አስፈላጊ የምለው እኔ በአካባቢ የተለያዩ ድርጅቶች አሉ። ለምሳሌ ኢኮዋስ የምዕራብ አፍሪካ አለ፣ ሳድክ የደቡብ አለ፣ ኮሚሳ የደቡብና የምስራቅ አለ፣ የምስራቅ አፍሪካ ማህበረሰብም አለ። እነዚህ እንደ መሰረተ ድንጋይ ነው የሚያገለግሉት ለአፍሪካ በአህጉር ደረጃ ለሚንቀሳቀሰው አዲሱ ድርጅት። ነገር ግን እንቅፋትም ሊሆኑ ይችላሉ፣ ምክንያቱም እነሱም የራሳቸውን ጥቅም ማስጠበቅ ይፈልጋሉ። ስለዚህ ከእነዚህ ጋር እንዴት ነው የሚሰራው ብሎ ከወዲሁ ማሰብ ይኖርበታል ይሄ ድርጅት። ሌላ ለመጥቀስ የምፈልገው እርግጥ ነው ትልቁ ጥቅሙ ምንድን ነው፣ የዓለም አቀፍ ኢንቨስተሮች እንዲገቡ ይደረጋል። ይሄ ነገር ከተቋቋመ ይሄ አዲሱ ገበያ ማለት ነው። እንዲያውም አንዳንድ ሀብታሞች እንደ ናይጄሪያው ዳጎተ የእሱ ድርጅትና ከሌሎችም ድርጅት እያስተባበረ ይሄ ነገር ቢቋቋም ሁላችን እንጠቀማለን የሚል አቋም ነው ያለው። 1.2 ቢሊዮን ህዝብ አለን በአህጉሩ። አብዛኛው ወጣት ነው፣ ለጉልበት ስራ መሰማራት የሚችል ነው። በአህጉሩ ደግሞ አሁን ባለነው ጊዜ 3.4 ትሪሊዮን ጂዲፒ ወይም የሀገር ውስጥ የእቃና አገልግሎት ምርት ተከስተዋልና ተስፋ ያለው ነገር ነው፣ የሚሰራ ነገር ነው እያሉ ነው እንግዲህ። እሺ እንግዲህ ዶክተር ገላዲዮስ ለሰጡን ማብራሪያ በጣም እናመሰግናለን። እኔም አመሰግናለሁ። አዳነችን አመሰግናለሁ። እኔም የተከበራችሁ አድማጮች በሚቀሩን ጥቂት ደቂቃዎች ማጠቃለያ ዜና ላሰማችሁ። ፖሊስ ትናንት ምሽት ላይ ያሰራቸው በቅርቡ ከእስር የተፈቱት እስክንድር ነጋ፣ አንዱዓለም አራጌ፣ ተመስገን ደሳለኝና ሌሎችም ሰዎች የተያዙት በአስቸኳይ ጊዜ አዋጁ አስፈጻሚ ኮማንድ ፖስት ትዕዛዝ መሆኑ ተገልጿል። ሰዎቹ ታስረው የሚገኙት አዲስ አበባ ውስጥ በተለምዶ ጎተራ ተብሎ በሚጠራው አካባቢ ነው። በሌላ በኩል ደግሞ ባህር ዳር ውስጥ በአንድ ላይ የነበሩ የዩኒቨርሲቲ ምሁራን፣ የመንግስትና የግል ጋዜጠኞች እንዲሁም ሌሎች ባለሙያዎች ያሉባቸው 19 ሰዎች ከትናንት በስቲያ ቅዳሜ መጋቢት 15 ምሽት ላይ ታስረዋል። ግብፃውያን ለሚያካሄዱት ፕሬዚደንታዊ ምርጫ ለሶስት ቀናት የሚዘልቀውን ድምፅ የመስጠት ሂደት ዛሬ ጀምረዋል። ዩናይትድ ስቴትስ ትናንት ሳዑዲ አረቢያ ላይ አነጣጠረ የተባለውን የሚሳኤል ጥቃት አጥብቃ አውግዛለች። ዩናይትድ ስቴትስ 60 የሩሲያ ዲፕሎማቶችን ለማባረር ወሰነች። ሲያትል ከተማ ውስጥ የሚገኝ የሩሲያ ቆንስላ እንዲዘጋም ወስናለች። ክቡራትና ክቡራን አድማጮች፣ የምሽቱ ፕሮግራም ስርጭት ቴክኒሽያን ቶማስ ብሎንዲ ነው። የስርጭት ፕሮዲውሰር ብርሃን ኃይሉ ነች። የዌብና ማኅበራዊ መገናኛ ፕሮዲውሰር አበባየሁ ገበያው ነች። ስናስተናግዳቸው ያመሸነው አዲሱ አበበና ሶሎሞን አባተነን። እስከ ዝግጅታችን ፍጻሜ ከግርማ ነጋሽ የኔ ሐሳብ ጋር እንተዋችኋለን። የትግርኛ ዝግጅት ይቀጥላል። አብራችሁን ስለ ቆያችሁ እናመሰግናለን። ጤና ይስጥልን።